እውነተኛ የስኬት መሰረቶች የትናንት ጉማንነቶች ናቸው። የጀመርነው በርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝ ወስነን ስንነሳ ስንጓዝ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን አለን ወዳጅ ቅርብ አጋዥ ለዓላማችን የምናምነው በደከምነው ልክ ሲሆን ሲሳካልን የሚደሰት ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው ኦሮሚያ ባንክ የህዝብ ባንክ ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው ጤና ስትልን ክብራን ተመልካቾቻችን እንደምን አመሻችሁ አሁን ደግሞ ወደ ሳቱ የቢዝነስ ዘገባዎች እናመራለን ከዘገባዎቹ ጋር ሀብታሙ ተፈራ ነኝ የኢትዮጵያ ህብረት ስራ ኮሚሽን ያካሄደ ባለው የሪፎርም ንቅናቄ ተገቢውን ድጋፍና ክትትል እንደሚያደርግ የህዝብ ተወካዮች ምክር ቤት አስታወቀም የህብረት ስራ ኮሚሽን ያካሄደ ያለው ሪፎርም በዘርፉ ያሉትን ችግሮች የሚቀርፍ ነውም ተብሏል ቅድስ ማሞ ተጨማሪ አላት የኢትዮጵያ ህብረት ስራ ኮሚሽን ከፌደሪ የህዝብ ተወካዮች ምክር ቤት ቋሚ ኮሚቴ አመራሮች ከከፍተኛ የመንግስት የስራ ኃላፊዎችና ከኮሚሽኑ ከፍተኛ አመራሮች ጋር የህብረት ስራ ማህበራትን የልማትና የእድገት የሪፎርም ንቅናቄ መድረክ አካሂደዋል በመድረኩ በክብር እንግድነት የተገኙት የፌደሪ የህዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሎሚ በዶ የሪፎርም ንቅናቄው የህብረት ስራ ማህበራት የካፒታል አቅማቸውን ለማጠናከር ያግዛቸዋል ብለዋል የሪፎርም ንቅናቄ የህብረት ስራ ማህበራት የካፒታል አቅማቸውን በማጠናከር የግብርና ግብዓትን ቴክኖሎጂ አቅርቦትን ለማሳደግ የሀገር ውስጥና የውጭ ገበያ ላይ ተወዳዳሪ እንዲሆኑ በብቃትም በጥራትም በብዛትም ከወቅት አንጻር ሁለንተናዊ የሆነ ትራንስፎርም ያደረገ ሴክተር እንዲሆን የበኩላችንን መወጣት አለብን እኛ የህዝብ ተወካዮች ምክር ቤት አመራሮችና አባላት የህብረት ስራ ማህበራት የሪፎርም ንቅናቄ አጀንዳ በባለቤትነት ስሜት በኃላፊነት የቅርብ ድጋፍ ክትትል ቁጥጥር በማድረግ ፈተናዎችን አፋጣኝ መፍትሄ እንዲያገኙ በማድረግ ሂደት ላይ ሚኖረን ወሳኝ ሚና መሆኑን የተገነዘበና በዛ ልክ ሴክተሩን መደገፍ ባለብን ልክ እንድንሰራ በዚሁ ማሳሰብ ፈልጋለሁ የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር የሆኑት ዶክተር ጌታቸው መለስ ማህበራቱ የፋይናንስ አቅርቦት የቴክኖሎጂ የውቀትና የክህሎት ክፍተቶች እንዳለባቸው ጠቅሰው የሚካሄደው ሪፎርም እነዚህን ችግሮች ጨምሮ ያደረጃጀት ያሰራር አገልግሎት አሰጣጥና የሀብት ብክነት ችግሮችን መቅረፍ ያስችላል ይላሉ። የህብረት ስራ ማህበራት ለሀገር በቀል ኢኮኖሚ ግንባታ አንዱ አጋዥ ዘርፍ እንደመሆናቸው ለሀገራዊ ለውጥ ዓላማ አበርክቶ እንዲኖራቸው ያሉባቸውን ማነቆች መቀየር ያስፈልጋል። በተለይ የምግብ ዋስትና ለማረጋገጥ ለውጭ ምንዛሬና ኢንዱስትሪ ጥሬቃ ዋነኛ ምንጭ በመሆን የሚያገለግለውን የግብርና ክፍለ ኢኮኖሚ ለማሳደግ ተወዳዳሪ ለማድረግ ህብረት ስራ ማህበራት የማይተካ ሚና ስላላቸው ወቅቱን የሚመጥን ሪፎርም ማድረግ የግድ ይላል። የኢትዮጵያ ህብረት ስራ ኮሚሽን ከ110,000 በላይ መሰረታዊ የህብረት ስራ ማህበራት 28 ሚሊዮን በላይ አባላት 403 ዩኒየን 5 ፌዴሬሽንን አቅፎ እየተንቀሳቀሰ ይገኛል ተብሏል። አቅም ያላቸው የሩሲያ ኩባንያዎች በኢትዮጵያ በተለያዩ ስራ መስኮች ለመሰማራት ፍላጎት ማሳየታቸውን የኢንዱስትሪ ሚኒስትሩ መላኩ አለበል ገለጹ። ሚኒስትሩ የሩሲያ ኢኮኖሚ ሳይንስ ቴክኒክና ንግድ ትብብር ኮሚሽን ሊቀመንበርና የሩሲያ የፌዴራል የማዕድን ሀብት ኤጀንሲ ኃላፊ ኤቭጌኒ ፔትሮቭ የተመራ ልዑካን ቡድንም በጽህፈት ቤታቸው ተቀብለው አነጋግረዋል። ከአራት ወራት በፊት የኢትዮጵያ ልዑክ በሩሲያ ጉብኝት ማድረጉን ያስታወሱት ሚኒስትሩ በወቅቱ ለሩሲያ ባለሀብቶች በኢትዮጵያ ስላሉት የልማትና ኢንቨስትመንት እድሎች ሰፊ ገለጻ መደረጉንም ጠቅሰዋል። ባለሀብቶቹ በአካል በመገኘት በኢትዮጵያ ያሉትን የንግድና ኢንቨስትመንት አማራጮችን በተግባር እንደተመለከቱና ሀገሪቱ ምን አይነት ኢንቨስትመንት እንደምትፈልግም ገለጻ እንደተደረገላቸው ተናግረዋል። ብዙ ትልልቅ ኩባንያዎች ወደዚህ መጥተው ከኛ ጋር አብረው ስለሚሰሩበት ሁኔታ በተለይ በማኑፋክቸሪንግ ኢንዱስትሪ ዘርፉ ላይ ያሉትን ፖቴንሻሎች ለመጠቀም ተነጋግረናል። በዛሬው መድረካችን
በተጨማሪነት እኛ ያቀርብነው ኢትዮጵያ ምንድነው የምትፈልገው የሚለውን ለማሳየት ሞክረናል። ምን እድሎች አሉ? የኢንቨስትመንት አማራጮቻችን ምንድናቸው የሚለውን አቀርብንላችኋል። ጉብኝቱ እንደ ማዳበሪያ ያሉ ስትራቴጂክ ጠቀሜታ ያላቸው ምርቶች ላይም ኢትዮጵያን ባለሀብቶች ከሩሲያ አቻቸው ጋር በጋራ መስራት የሚችሉበትን እድል ለመፍጠር ያስችላልም ብለዋል። ስትራቴጂክ ጠቀሜታ ያላቸው ምንላቸው እንደ ማዳበሪያ፣ እንደ ብረት፣ እንደ ኬሚካል ኢንዱስትሪዎችን በጋራ ከራሻ ኩባንያዎች የመንግስትም የግል ኩባንያዎች ጋር ማቋቋም የምንችልበት እድል ይፈጠራል የሚል እምነት አለን። የኢትዮጵያ ምርቶችንም በራሻ ለመሸጥ እድል እናገኛለን፣ የተሻለ የገበያ መዳረሻ እናገኛለን የሚል እምነት አለኝና ከጊዜ ወደ ጊዜ በከፍተኛ ሁኔታ እያደገ ያለ ግንኙነት ስለሆነ ይሄ ግንኙነት እንደ ሀገርም በተለይ ብሪክስም በመሃል መምጣቱ የሁለቱን ሀገራት ግንኙነት የበለጠ ያጠናከረው ስለሚሄድ ለሁለቱ ሀገራት ትልቅ የኢንቨስትመንት እድል የንግድ ግንኙነታቸውንም የሚያጠናክር ሁኔታ ይፈጥራል የሚል እምነት አለኝ። ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ55 ብር ከ86 ሳንቲም እየተገዛ በ56 ብር ከ97 ሳንቲም እየተሸጠ ውሏል። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ77 ዶላር፣ በኒውዮርክ ገበያ ደግሞ በ71 ዶላር እየተሸጠ ነው ያለው። ተከታዩ መረጃ ተከታትለን እንመለስ። ክቡራን ተመልካቾቻችን ለምሽቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። ከዘገባዎቹ ጋር ሀብታሙ ተፈራ ነበርኩኝ። በሰላም አምሹ።